ምድርን ለማካለል ምን ያህል ኪሎ ሜትር ይጓዛሉ? በኅብረት በመሆን ከአደጋ እንዴት መዳን ይችላሉ? በጉዟቸው ላይ የሚያጋጥሟቸው አደጋዎች ምንድናቸው? ረጅም ርቀት በመጓዝ የተካኑ ወፎች እነማን ናቸው? የውሃ ዳር ወፎች የዓለማችን ድንቅ ተጓዦች። የውሃ ዳር ወፎች የሚለው ስያሜ እነዚህ ወፎች ምግባቸውን የሚለቅሙት በውሃ ዳርቻ ላይ መሆኑን ይጠቁማል። የውሃ ዳር ወፎች ቻራድሪ በሚባለው ሳይንሳዊ ክፍል ውስጥ የሚመደቡ ሲሆን ከ200 የሚበልጡ ዝርያዎችም አሏቸው። በሰሜናዊ ንፍቀ ክበብ አየሩ ሲቀዘቅዝ እነዚህ ወፎች ሰው ዝር በማይልባቸው ደለላማ አካባቢዎች፣ የባህር ዳርቻዎችና ማዕበል ሲኖር ለጊዜው በውሃ በሚሸፈኑ ረግረግ ቦታዎች ወይንም በድንጋያማ የባህር ዳርቻዎች ላይ ተከማችተው ይታያሉ። ጎብኚዎች ወደ ባህር ዳርቻዎች በሚጎርፉባቸው ሞቃት ወቅቶች ደግሞ አብዛኞቹ የውሃ ዳር ወፎች ጫጩቶቻቸውን ለማሳደግ በቂ ምግብ ወደሚያገኙባቸው ጭር ወዳሉ የአርክቲክና የከፊል አርክቲክ አካባቢዎች ለጥቂት ወራት ይሰደዳሉ። የውሃ ዳር ወፎች ደማቅ ቀለም ባይኖራቸውም ማራኪ በሆነ መንገድ የሚበሩ መሆናቸው በክንፎቻቸው ላይ ከሚያገኙት ለየት ያሉ ምልክቶች ጋር ተደምሮ የብዙ ተመልካቾችን ቀልብ ይስባል። የውሃ ዳር ወፎች በጣም ዝቅ ብለው በክንፎቻቸው ጫፍ ውሃውን እየዳሰሱ አሊያም ደግሞ ከ6 ኪሎ ሜትር ወይም ከዚያ በላይ ከፍ ብለው ሊበሩ ይችላሉ። የንፋሱን አቅጣጫ ተከትለው በመብረር ረገድም ድንቅ ችሎታ አላቸው። በኅብረት በመሆን ከአደጋ መዳን። የውሃ ዳር ወፎች ብዙ ምግብ ባለበት ቦታ ሁሉ እጅብ ብለው ይታያሉ። ከአደጋ ለመዳን በኅብረት መሆን የሚፈልጉም ይመስላል። ፔሬግሪን እንደተባለው ጭልፊት ያሉ አዳኝ ወፎች ለማደን የሚመርጡት በኅብረት ያሉ ወፎችን ሳይሆን ነጠል ያለውን ወፍ ነው። እጅብ ብለው ያሉ በሺህ የሚቆጠሩ የውሃ ዳር ወፎች ጠላታቸው ጥቃት ከመሰንዘሩ በፊት በቀላሉ ሊያዩት ይችላሉ። በመሆኑም ይህ አይነቱን ጥበቃ ለማግኘት ሲሉ የተለያዩ ዝርያዎች ያሏቸው በርካታ የውሃ ዳር ወፎች አንድ ላይ ይሆናሉ። የውሃ ዳር ወፎች እጅብ ብለው ሲተሙ ማየት እጅግ ማራኪ የሆነ ትዕይንት ነው። በመቶዎች አንዳንዴም በሺዎች የሚቆጠሩ ወፎች በአንድ ላይ ወዲህ ወዲያ ሲተጣጠፉ እንዲሁም ከፍና ዝቅ እያሉ ሲበሩ አንድ የማይታይ ኃይል እየተቆጣጠራቸው ያለ ይመስላል። በሺዎች የሚቆጠሩ ወፎች በፍጥነት እየበረሩ ድንገት አንድ ላይ አቅጣጫቸውን ሲቀይሩ መመልከት ታምር ነው። የአዕዋፍ አጥኚዎች ደንሊን የተባሉ ወፎችን እንቅስቃሴ የሚያሳይ ፊልም ከተመለከቱ በኋላ መገንዘብ እንደቻሉት አንድ ላይ የሚበሩት ወፎች ድንገተኛ ለውጥ የሚያደርጉት በመካከላቸው ያለች አንዲት ወፍ የምታደርገውን ለውጥ በመከተል ሊሆን ይችላል ይላሉ። ምድርን ማካለል። አንዳንድ የውሃ ዳር ወፎች ቃል በቃል መላውን ምድር ያካልላሉ። ለምሳሌ ያህል ሬድኖት እና ሳንደርሊንግ የተባሉት ወፎች ከሌሎች የወፍ ዝርያዎች በተለየ መልኩ እንቁላል ጥለው የሚፈለፍሉት ወደ ሰሜን ዋልታ ይበልጥ ተጠግተው ነው። የውሃ ዳር ወፎች በየትኛውም የውሃ ዳርቻ ላይ የሚገኙ ሲሆን በዓመት 32,000 ኪሎ ሜትር ድረስ ሊበሩ ይችላሉ። የውሃ ዳር ወፎች በጉዟቸው ወቅት ውቅያኖሶችን ማቋረጥ የሚጠበቅባቸው ቢሆንም መዋኘት ስለማይችሉ በውቅያኖሱ ላይ አያርፉም። በመሆኑም ውቅያኖሱን ለማቋረጥ በአንጻራዊ ሁኔታ ሲታይ ከምድር ሲነሳ ከጠቅላላ ክብደቱ 40 በመቶ የሚሆን ነዳጅ ከሚሸከመው ግዙፍ አውሮፕላን የሚበልጥ የኃይል ክምችት ሊኖራቸው ይገባል ማለት ነው። እነዚህ ወፎች ይህን ያህል ኃይል የሚያገኙት ከየት ነው? ኃይሉ የሚያከማቹት በስም መልክ በመሆኑ በውሃ ዳርቻዎች ባለው ደለል ላይ ያገኙትን ሁሉ እየተስገበገቡ ይመገባሉ። በመሆኑም በጥቂት ሳምንታት ውስጥ ክብደታቸው በበጋ ወራት ከነበረው በጥፍ ይጨምራል። በዚህ ጊዜ ያላቸውን የስብ ክምችት ምናልባትም አላቸው ተብሎ ከሚነገረው አሃዝ በላይ ነው። ክብደታቸው ከመጠን በላይ ሳይጨምር ይህን ሁሉ ስብ ለማከማቸት እንዲችሉ አንጎላቸውንና የሆድ ዕቃቸውን መጠን ይቀንሳል። ከእነዚህ ድንቅ ተጓዦች መካከል ከአላስካ ተነስቶ እስከ ሃዋይ ደሴት ድረስ የሚጓዘው ፓሲፊክ ጎልደን ፕሎቨረል የተባለው ወፍ ይገኝበታል። ይህ ወፍ ያለ አንዳች እረፍት 4500 ኪሎ ሜትር ይጓዛል።
ከዚህም በላይ በውቅያኖስ መሃል የሃዋይን አቅጣጫ ለመለየት የሚያስችል አስደናቂ ችሎታ አለው። አንድ ክትትል የተደረገበት ጎልደን ፕሎቨር ይህን ርቀት ከ4 ቀናት ባነሰ ጊዜ ውስጥ ሸፍኗል። አንድ ያረጀ ወፍ ደግሞ በሕይወት ዘመኑ ውስጥ ከአላስካ ወደ ሃዋይ ከ20 ጊዜ በላይ ተመላልሷል። እነዚህ ብርቱ ተጓዦች ወደሚራቡበትና የጉዟቸው መደምደሚያ ወደ ሆነው ወደ አርክቲክ ክልል ሲደርሱ ደግሞ ሩጫ የተሞላበት ሕይወት ይጠብቃቸዋል። በ2 ሳምንታት ውስጥ ተጓዳኝ ማግኘት፣ ክልል ማበጀትና ጎጆ መስራት ይኖርባቸዋል። ከዚያም በቀጣዩ 3 ሳምንታት እንቁላሎቻቸውን ይፈለፍላሉ። ከዚያ ቀጥሎ ባሉ 3 ሳምንታት ደግሞ ጫጩቶቻቸውን ያሳድጋሉ። በመጨረሻም በሐምሌ መገባደጃ አካባቢ ዳግመኛ ወደ ደቡብ ያቀናሉ። በጉዟቸው ላይ የሚያጋጥሟቸው አደጋዎች። የውሃ ዳር ወፎች የሚያደርጉት ረጅም ጉዞ በአደገኛ ሁኔታዎች የተሞላ ነው። የወፎቹን ሕይወት ስጋት ላይ ከጣሉት ነገሮች መካከል የሰው ልጅ በዋነኝነት ይጠቀሳል። በ19ኛው ክፍለ ዘመን የኖሩት ጆን ጄምስ አውዶቦን የተባሉ የሥነ ተፈጥሮ ተመራማሪ አዳኞችን በአንድ ቀን ብቻ 48,000 የሚያክሉ የአሜሪካን ጎልደን ፕሎቨሮችን እንደገደሉ ተናግረዋል። በአሁኑ ጊዜ በዓለም አቀፍ ዳርቻ ሲታይ የእነዚህ ወፎች ቁጥር በመጠኑ እየጨመረ እንዳለ የሚገመት ቢሆንም አጠቃላይ ብዛታቸውን በዚያ ቀን ከተገደሉት ወፎች ቁጥር ያነሰ ነው። የውሃ ዳር ወፎችን የገጠማቸው ሌላው ይበልጥ አደገኛ ሁኔታ ደግሞ ረግረጋማ አካባቢዎች እየጠፉ መሄዳቸው ነው። የውሃ ዳር ወፎች ደግሞ ከነዚያ ለውጦች ጋር ቶሎ ራሳቸውን ማስማማት አይችሉም። የውሃ ዳር ወፎች የሚራቡባቸውና ክረምቱን የሚያሳልፉባቸው እንዲሁም በጉዞ ላይ እያሉ የሚያርፉባቸው የተለመዱ ቦታዎች አሏቸው። እነዚህ አካባቢዎች ለብዙ ሺህ ዓመታት ሲጠቀሙባቸው የቆዩ ሲሆን የሰው ልጆች ደግሞ ቦታዎችን በቀላሉ ሊቀይሯቸው አሊያም ሊያበላሿቸው ይችላሉ። በሚሊዮን የሚቆጠሩ የውሃ ዳር ወፎች ሕልውና የተመካው በጉዟቸው ወቅት የሚያርፉባቸው እነዚህ በጣት የሚቆጠሩ አስፈላጊ ቦታዎች ባሉበት ሁኔታ በመቆየታቸው ላይ ነው። ለዚህ አይነተኛ ምሳሌ የሚሆነው በደቡብ ምዕራብ ጀርሲ ዩናይትድ ስቴትስ ጠረፍ ላይ የሚገኘው ዴልዌር ቤይ የተሰኘ የባህር ዳርቻ ነው። በጸደይ ወራት በመቶ ሺህ የሚቆጠሩ ሬድ ኖቶች ሆርስሹ የተባሉ የሽርጣን ዝርያ እንቁላሎች ለመመገብ ወደዚያ የባህር ዳርቻ ግር ብለው ይመጣሉ። እነዚህ ወፎች በአዕዋፍ ዓለም አሉ ከሚባሉት ረጅም ጉዞዎች መካከል አንዱ የሆነውን ጉዞ ያላንዳች ረፍት ተጉዘው ገና ማረፋቸው በመሆኑ እዚህ የሚደርሱት እጅግ ተርበው ነው። ወፎቹ ከደቡብ ምስራቅ ብራዚል ተነስተው ወደዚህ አካባቢ ለመድረስ በ2 ሳምንታት ውስጥ 8,000 ኪሎ ሜትር ያህል በረዋል። በመሆኑም በዚህ ቦታ ላይ የሚደርሱት የሰውነታቸው ክብደት በግማሽ ቀንሶ ነው። የአካባቢ ጥበቃ ባለሙያዎች የሚያደርጉት ጥረት ተጓዥ ወፎቹ የሚወዷቸው ጊዜያዊ ማረፊያዎቻቸው ተጠብቀው እንዲቆዩ እገዛ ያደርጋሉ። ረጅም ርቀት በመጓዝ የተካኑ ወፎች። ሬድኖት የተባሉት ወፎች ረጅም ርቀት በመጓዝ ረገድ ተወዳዳሪ እንደሌላቸው ይገመታል። በሰሜናዊ ካናዳ ርቀው በሚገኙ አካባቢዎች የሚፈለፈሉት እነዚህ ወፎች ብዙውን ጊዜ ክረምቱን የሚያሳልፉት በምዕራብ አውሮፓ ወይም በደቡብ አሜሪካ ጫፍ ላይ ባሉ ቦታዎች ነው። በኔዘርላንድ እና በሞርቲኒያ በሚሊዮን የሚቆጠሩ ደንሊኖች መመልከት ይቻላል። ባርቴልድ ጎድዊት የተባሉት ወፎች የሚራቡት በሳይቤሪያ ቢሆንም ወደ ብሪታንያ ትንንሽ ደሴቶች፣ ወደ ደቡብ አፍሪካ፣ ወደ መካከለኛው ምስራቅ አውስትራሊያ እንዲሁም ወደ ኒውዚላንድ ይፈልሳሉ። ሳንደርሊንግ ተብለው የሚጠሩት ወፎች በዓለም ላይ በሚገኙ በማንኛውም የውሃ ዳርቻ ላይ ሲዘዋወሩ ሊታዩ ይችላሉ። ከእነዚህ ውስጥ አንዳንዶቹ ከሰሜን ዋልታ 950 ኪሎ ሜትር ርቀት ላይ ባሉ አካባቢዎች ሊራቡ ይችላሉ። እንደዚህ ድንቅ የሆነ የተፈጥሮ እውነታዎች እንዲደርሶት ሰብስክራይብ፣ ሼር፣ ላይክ እና እንዲሁም የደውሏን ምልክት በመጫን ቤተሰብ ይሁኑ። ቸርን ሰንብት።